እሺ ውድ ጓደኞቼ፣ ያው እንግዲህ በስለ ውድ ፎቢ ይሄንን ይመስላል ማለት ነው። እንግዲህ ያው እንደ ሀገራችን ባይሆንም ዝሮ አእምሮት ያወጣል እላቸዋለሁ። ይሄንን ይመስላል ማለት ነው። አያችሁ፣ በጣም ምርጥ ድፎ ሆኗል ማለት ነው። እንደዚህ አድርጋችሁ ቤታችሁ ሰርታችሁ መብላት ትችላለች ወይ የእናቴ ዲፎ አማርኛ ክስቲ ያጎቴ ምናምን ከማለት ቤታችሁ ሰርት አድርጋችሁ ሰርታችሁ ብሉ ብላችኋለሁ። የዛሬን ቪዲዮ እዚህ ጋር በቀለኝ። በሌላ ፕሮግራም እስከምንገናኝ ድረስ ኮመንት ጻፉ፣ ግን ላይክም አድርጉ። ይህን የመሰለ ዲፎ ዲያቦ እያያችሁ እንደ ዝም ብላችሁ እንዳታልፉ ማለት ላይክ አድርጉ፣ አይከፈልበትም። እና ሌላ ደግሞ ከዚህ የተሻለ ነገር ይዤ እመጣለሁ ኢንሻአላህ። እስከዛው ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።